بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد السلام عليكم ورحمة الله وبركاته يهبا المنير يقران حفظ كل لا واتساب جماري تماروش يا زجاج جميع كربو. يا القائدة النورانية تمهرتنا القائدة النورانية ጥቅሞቹ እንዲሁም ደግሞ የአስተምሮቶቹ ሂደቶችን በተመለከተ በመጀመሪያው ክፍል ላይ ተመለክተናል እንሻ አላህ አደርሶ አታኒ ስለምንድን የሚያስተምረው የሚለውን እንሻላ ዛሬ ለመነጋገር ለመማማር እንሞክራለን አደርሶ አልአወልን በተመለከተ ደርሱ አወል ወይም ትምህርተ 1ንድ ሩፍ ልሂጃ ልሙፍረዳ ነጠላ የአረበኛ ፊደላትን በተመለከተ ነበር ያስተማረው እንዲሁም ደግሞ የተማር ነው እነዚህ ነጠላ የአረኛ ፊደላትን ማወቅ ሲባል ምንን ምን ማወቅ እንዳለብን ጭምር በሰፊው ተነጋግረንበታል አሁን ወደ ደርሶ አታያኒ ወደ ሁለተኛው ትምህርት ነው የምናልፈው ከዚያ በፊት ግን አልቃኢደቱ ኑራንያ ወይም ደግሞ ለጀማሪዎች የተዘጋጀው ይህ የአልቃኢደቱ ኑራንያ ትምህርት ዝግጅት ማለት ነው በዘጠና እንዲሁም አንድ ክፍሎች የተዘጋጀ የሆነ ነው መጀመሪያ መጀመሪያውን ክፍሎች ማለትም አጠቃላይ አልቃደት ኑራንያ 17 ትምህርቶችን የያዘ ነው ሰባት 17 ደርሶችን የያዘ ነው እነዚህን የመጀመሪያ መጀመሪያዎቹን ረዕሶች ማለት ነው ስለምን እንደሚያስተምር ምን እንደሚያስተምር እንዴት እንደሆነ ትምህርቱ እዚህ ክፍል ላይ ምን መውሰድ እንዳለብን እነዚህ እነዚህን እያብራራን የመጀመያ መጀመሪያ ክፍሎችን የምንሄል ሲሆን ከዛ በኋላ በቀጥታ የመጀመሪያውን ማብራሪያ ካደመጥም ከተማር ነው በኋላ ወደ ንባቡ ነው የምንቀጥለው ምናልባት ረዘም ያለ ከሆነ እንደ ብዛቱ በሁለት መስመሮችም በሶስት መስመሮችም ከፍለን ያዘጋጀንበት ሁኔታ ነው ያለው እንዳጠቃላይ ለጀማሪዎች ምቹ የሆነና ቅለል ባለመልኩ ሳይሰላችሁ እንዲያጠሙት እንዲያዳምጡት በተለይ ልጆችንም ትኩረትን ያደረገ የሆነ ነው ለልጆችም ሊሆን ይችላል እንደዚሁም ደግሞ ለጀማሪዎችም አጠቃላይ ሊሆን ይችላል በትንሽ በትንሹ በአእምሮ ሀፍዞ እንዲሁም ደግሞ በደንብ በእይታም ጭምር ይዞ እንዳልፍ ለማድረግ የተዘጋጀ የሆነ ነው እንደዚህ ሰፋ አድርገን ያዘጋጀ ነው ማለት ነው ስለዚህ እንሻላ መመሪያዎቹን ጣዎቹን መከተል ያስፈልጋል ምሳሌ ደርሱ አወል ስለምንድን የሚያስተምረው ምን ምን ነጥቦችን ትኩረት አድርገን ማወቅ አለብን ይችላለን የሚለውን እንዲሁም ደግሞ ደርሶ ታሪክ ደርሶ ራቢ የሚለውን ማያዝ መቻል አለብን ካልሆነ እንዲሁ አካሄዱ ካልገባን ያ የሚያስተምረው ምሳሌ ደርሶ አታሪክ ስንመጣ ስለመድ የምናወራ ከሆነ ትክክል አይደለንም ተገቢ አይደለም ያለ ቦታው ነው ያመጣ ነው ስለዚህ ይሄ ደግሞ ለጀማሪ ተማሪዎች እያራቃቸው ከባድ እየመሰላቸው እንዲሄደ የሚያደርግ ሂደት ስለሆነ በሚመጥናቸው መልኩና አልቃኢደቱ ኑሯንያ ባዘጋጀው ዝግጅት ሂደት ነው ማለፍ መቻል ያለብን እንጂ እኛ እንደመጣልን ወይም ደግሞ የእኛን እውቀታችን የምንለካበት የሆነ አካሄድ አይደለም በተሌለ አስተማሪዎች ይህንን ነሲሃ የማቀርበው ስለዚህ እያንዳንዱ ክፍል የራሱ የሆነ የሚያስተምረው አዲስ አዲስ ትምህርት አለ

ምን ለማለት ትፈልጉ ነው እዚህ ላይ ደርሱ አልአወል ደርሱ ታስታውሰው ከሆነ የአረበኛ ፊደላት የአረበኛ ፊደላት ነጠላ ሆኖ ሲመጡ ወይም ደግሞ የአረበኛ ፊደላቶች እንዲሁ ፊደላቶቹ ተነባቢዎቹ ማለት ነው ምን አይነት ቅርጽ እንዳላቸው ምን አይነት ድምፅ እንዳላቸው ስንት እንደሆኑ በጥቅል የተማርንበት ነው ደርሱ አልአወል የአረበኛ ፊደላት ማለት ነው ወደ ደርሶ ስንመጣ እነዚህ የአረበኛ ፊደላት ተጣምረው ተርኪብ ሆነው ነው ለቃላት የምንገለገልባቸው እንደ ሌሎቹ ፊደላቶች አናባቢና ተነባቢ ተጣምሮ ምናምን አይደለም ያ ሳይሆን ራሳቸው ተነባቢ ፊደላቶች ጥምረት ይፈጥራሉ ተርኪብ ይሆናሉ አንዱ ከአንዱ ጋር ይያያዛል አንዱ ከአንዱ ጋር ይጣምራል ያ በሚሆንበት ጊዜ ያ በሚሆንበት ጊዜ ምን አይነት ቅርጽ እንደሚኖራቸው ማለትም ሙፍረድ ነጠላ ሆኖ የምናገኛቸው ፊደላቶች የሚኖራቸው ቅርጽ እና አለ ለመመስረት ሲመጡ ሲቀጣጠሉ የሚኖራቸውን ቅርጽ በተመለከተ እዚህ ላይ የምንለይበት ነው ያኔ ከደርሱ አወል እዚህ ላይ የሚያስተምር በዋነኛነት ቅርጻቸውን በተመለከተ ነው ምንድን ነው ቅርጻቸው የሚያስተምረው ወይም ደግሞ ቅርጻቸው ምን ይመስላል አንዱ ምሳሌ አሊፍ መጀመሪያ ሲሆን ያኔ ሀምዛ መጀመሪያ ሲሆን አው መካከል ሲሆን አው መጨረሻ ሲሆን ሊኖረው የሚችለው ቅርጽ ባ መጀመሪያ ሲሆን መካከል ሲሆን መጨረሻ ሲሆን ሊኖረው የሚችለው ቅርጽን በተመለከተን የምንማረው እዚህ ትምህርት ውስጥ ማለት ነው አንዳንድ ፊደላቶች አንዳንድ ፊደላቶች ሙሉ በሙሉ ይዘታቸው የሚቀየሙ ሙሉ በሙሉ ቅርጻቸው የሚቀየሩ ፊደላቶችን እናገኛለን ያ ማለት ምንድን ነው ምሳሌ መጀመሪያ ሲሆኑ አው መካከል ሲሆኑ አው መጨረሻ በሚሆኑበት ጊዜ ሙሉ በሙሉ ፊደሉ ሊቀየር ይችላል አንዳንድ ፊደራቶች ደግሞ በከፊል የሚቀየሩበት ሁኔታ አለ ሌሎኞቹ ፌደራቶች ደግሞ ምንም ያ ሙፍረድ ሆነው የምናውቀውን ቅርጽ የምናገኛቸው በዚያ ቅርጽ ሆነው የምናገኛቸው ፊደላቶች ደግሞ አሉ ስለዚህ ምንድነው እዚህ ላይ አጠቃላይ ደሱ አታን የሚያስተምረው ስለ ቅርጻቸው በተመለከተ ነው ሲጣመሩ ተርኪብ ሲሆኑ የሚኖራቸው ቅርጽ ምን ይመስላል ያጻጻፍ ስልታቸውስ እንዴት ነው የሚለው ነው በዋነኛነት ምናየው ሌላው እንደገና የአረበኛ ፊደላት የአረበኛ ፊደላት አንዳንድ ጊዜ እንትን የሚሉበት ሁኔታ አለ ረቀቅ ቀውሎ የሚጻፉበት ያጻጻፍ ስልት በርከት ያሉ ያጻጻፍ ስልቶች ያሉት በበርከት ባሉ ያጻጻፍ ስልቶች እንደሚጻፍም ጭምር የምንማርበት ወይም ደግሞ የምንለይበት የሆነ ደርስ ነው ነገር ግን ስለ ጽሁፍ አይደምንማው ስለ ቅርጻቸው ነው የመጀመሪያው ትምህርት ወደ እንትነት ሲቀየሩ ወደ ቃልነት ሲቀየሩ መጣመር ስላለባቸው ጥምረት ሲፈጥሩ ሊኖራቸው የሚችለውን ቀርጽ የምንማርበት ክፍል ብቻና ብቻ ነው ይሄንን ማወቅ መቻል አለብን ደርሱ ምሳሌ ብንመለከት ምሳሌ ብንመለከት አሊፍ አለች ላም አሊፍ አለ ላም አሊፍ ላም መጀመሪያ ስትሆን አሊፍ መጨረሻ ስትሆን ላም አሊፍ አሁንም ሁለተኛው ላም አሊፍ ላም አሊፍ ነው ሁለቱም ላም አሊፍ ላም አሊፍ ቢሆኑም ግን የአጻጽ አፍስርታቸው የተቃየረ ነው ይህንን እንድናውቅ እንድንረክዝ ያደረገናል በአሊፍ በመጀመሪያ ሲሆን አሊፍ መጨረሻ ሲሆን ላም አሊፍ ላም መጀመሪያ ሲሆን እንዲሁም ይሄ ሞፍረድ ነው እንዲሁም ደግሞ ወደ ሶስተኛው ነው ወደ መስመር ስናለፍ ምሳሌ ካፍ ባ እናገኛለን ካፍ መጀመሪያ ሲሆን ግን ካፍ በዚህ መልኩ አይደለም የምናውቀው የነበረው ካፍ መጀመሪያ ሲሆን እንደዚህ አይነት ገጽ ይኖረዋል ባ ስንመለከት መጨረሻ ሲሆን ካፍ ባ ካፍ ባ ካፍ ባ ሁለቱ ተመሳሳይ ናቸው ግን በጽሁፍ ደረጃ ካፍ የተወሰነ ልዩነት ለውጥ አምጥቷል ካፍ አሊፍ ካፍ አሊፍ አያችላለ በከፍታ ተከፍታ እንዲህ እያለን ሁሉንም ፊደላቶች የአጻጻፍ ስልታቸውን በተመለከተ እንደዚሁም ደግሞ የሚኖራቸውን ቅርጽ ሲቀጣጠሉ መጀመሪያ መካከል መጨረሻ ሲሆኑ ሊኖራቸው የሚችለውን ቅርጽ ያነሳ የሚያስተምር የሆነ ነው ሁሉንም ፊደላቶች በተጨባጭ ያመጣም እዚህ ላይ በሁለት ገጽ የተከወደ የሆነ ነው ደርሶ አያኒ ግን ያም ሆኖ ሁሉንም ፊደላቶች መጀመሪያ ሲሆኑ መካከል ሲሆኑ መጨረሻ ሲሆኑ የሚኖራቸውን ቅርጽ አያመጣም ግን በተቻለ አቅም በርካታ ፊደላቶችን ለማምጣት ይሞክራል ማለት ነው ይም ምሳሌ ሁለተኛው ገጽ ላይ ብናልፍ ምሳሌ ሁለተኛው ገጽ ላይ ብናልፍ መጨረሻዎቹ ላይ ሀምዛ ሐምዛ ሀምዛ የሚሉሉ መጨረሻ ሁለተኛው ገጽ መጨረሻው ላይ ደርሱ ተታያሊ እዚህ ላይ አንድ ልናውቀ የሚገባው ነገር ሀምዛ አሪፍ ተብሎ አይነበብም ሀምዛ ዋው ተብሎ አይነበብም ያ ተብሎ አይነበብም አሪፍ ዋውያ ለሀምዛ ኩርስ ሆነው ነው የምንገለገልባቸው እዚህ ላይ እንጂ ተነባቢ ሆኖ አይደለም ለምን እንደ የሚለው ቢያጻጻፍ የምናገኙት አስተምሮ ነው ወይም በኢምላ ዙሪያ ላይ የሚሰጥ ነው ይሄ እኛን አይወክለንም ማለት ነው እኛ እዚህ ላይ መገንዘብ ያለብን ሀምዛ በዚህ መልኩ መጻፍ እንደምትችል ና እንደምትጻፍ ነው ስለዚህ ይህንን በዚህ መልኩ ይዘ እንድናልፍ መሆን መቻል አለበት ማለት ነው አጠቃላይ ብንመለከታቸው የአረበኛ ፊደላት ቃለ ለመስለት በሚመጡበት ጊዜ ሊኖራቸው የሚችለውን ቅርጽ በሰፊው በዚህ በደርሱ ወታኒ ላይ ቅርጻቸውን በተመለከተ ያብራራል እና ደርሱ አታኒ በርካት ክፍሎች ተከፋፍሎ ንባቡ እንደሚከተለው ነው የሚቀርብላቸው እንሻ ላሁ ንባቡን በጥሞና አፍዘነዋል ብላቸው ስትገምቱ ቅርጹን ምን አይነት ቅርጽ እንደሚኖረው ምሳሌ ካፍ አይተነዋል። ካፍ በምን አይነት መልኩ እንደሚጻፍ መጀመሪያ ሲሆን መካከል ሲሆን መጨረሻ ሲሆን እንደት አይነት ቅርጽ እንዳለው በዚህ መልኩ እየረከዝን ማለፍ መቻል አለብን ከዚህ በታች የሚለቀቁትን ቪዲዮዎች ማለት ነው የደርሶ ክፍሎች ማለት ነው እያንዳንዱን በደንብ በመመልከት በደንብ በማጥናት በመሐፈዝ ልናልፍ ይገባል ማለት ነው ሌላው ደርሶ አታሪ ላይ በርከት ባሉ ክፍሎች ነው የተዘረዘረው ስለዚህ ቪዲዮ ተደርጎበታል እና በምስል ነው የተቀመጠው ማለት ነው ይሄ የሆነበት ምክንያት ነው አንደኛ እንዴት እንደሚወጡ ፊደላቶቹ ከማወጣው ወይም ደግሞ አፍ እያያችሁ እንዴት እንደሚሆን በደንብ ትረዳላችሁ ሌላው እንደገና ደግሞ መጽሐፍ እንኳ ባይኖራችሁ የካይደት ኗሪያ መጽሐፍ ባይኖራችሁ እዛው ላይ እንድትማሩ እዛው ላይ እያያችሁ እንድትማሩ ይህ ማድረግ አይነት ሂደት ስላለው በጣም ጠቀሜታ አለው ቪዲዮ ስለዚህ በደንብ አድርጋችሁ ተከታተሉት ጀዛኩም ላሁ ሀ አለም وصلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته الى اللقاء